ቪዲዮአችሁ ምንም ያክል ጸዴ ቢሆንና በ500 ሺህ ብር ካሜራ ተቀርጾ ዓለማችን ላይ አንደኛ የሚባል ኤዲተር ኤዲት ቢያደርገው እንኳን ማንም ሰው የላችሁም። ተምኔላችሁ ካላማረ። ታዲያ በዛሬ ቪዲዮ እዚህ ጋር የምትመለከቱትን ተምኔል በትንትኑን አውጥተን እንዴት ከአዲስ እንደምንሰራው አሳያችኋለሁ። ለዛውም በስልካችን ነው። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ ጀምሩት። አላንዛዛባችሁ ወደ ፕሮሰሱ። እሺ ሰዎች፣ በመጀመሪያ እዚህ ጋር ብላንክ እንከፍታለን፣ ያው ባዶ ቦታ ማለት ነው። ከዛ ክሮፕ እናደርገዋለን። ይሄንን ለዩቲዩብ ሳይዝ ነው ማለት ነው። ተምኔል 16 በ9 ካደረግን በኋላ እዚህ ጋር ልፍልና አድ ፎቶ እንለዋለን ማለት ነው። ስለዚህ እዚህ ጋር አድ ማድረግ የፈለግነው ፎቶ እናስገባለን። እኔ እዚህ ጋር ያስቀመጥኩት ፎቶ አለ ማለት ነው። ይሄንን እንደነዚህ አይነትን ፎቶዎችን ከፈልጋችሁ ኮሜንት ላይ አስቀምጡልኝ፣ እለቅላችኋለሁ ቴሌግራም ላይ። በዚህ ሳይዝ እናደርገዋለን ማለት ነው። ከዛም እንግዲህ እዚህ ጋር አጀስት የምናደርጋቸው አንዳንድ ነገሮች አሉ ማለት ነው። እነዚህን እኔ እዚህ ጋር ያው ብዙ እውቀት የለኝም አያገባኝም። እናንተ ፎቶአችሁ እንደፈለጋችሁ አድርጋችሁ ኤዲት አድርጉት እዚህ ጋር። እኔ ግን እዚህ ጋር ብራይትነስ ቀነስኩለት። ከዛ ኮንትራስት ደግሞ ጨመር አደረኩለት ትንሽ። ይሄንንም እሺ። ከዛ ሳቹሬሽን ይላል። ሳቹሬሽን እንደዚህ ጨመር እናደርግለታለን። ይቺኛዋን ነገር ባነናካት አሪፍ ነው። በጣም ድብልቅልቁን ነው የሚያወጣው ፎቶአችንን። ከዛም ይሄኛውን ቀነስ አደረኩት። ከዛ እሺ እንደዚህ ይሁንና ራይት እንለዋለን ማለት ነው። ያው ብለር መሆኑ ስለማይቀር ማለት ነው። እሺ አሁን ደግሞ ልፍ እንልና ኢፌክት ላይ እንገባለን። ኢፌክት ላይ ገብተን ብለር እንጠቀማለን ማለት ነው። ብለር እንግዲህ ሳይዙን እዚህ ጋር 10 እናደርገዋለን። ልክ እንደዚህ ካደረግነው በኋላ ራይት እንነካለን ማለት ነው። በቃ ሲመስለኝ እዚህ ላይ ያለን ነገር ጨርሰናል። እዚህ ጋር እንገባና ሌየሩ ላይ ሎክ እናደርገዋለን ማለት ነው። የእናንተ ይሄ ሌየር ከሌለው አፕሊኬሽናችሁ ቨርዥኑ ስለሆነ ያው ከቴሌግራም ቻናል ያለውን ማውረድ ትችላላችሁ። እሺ እንግዲህ እንደዚህ ካደረግን በኋላ እዚህ ጋር አሁን ፎቶ ነው ማለት ነው እናስገባው። ያው እነዚህን አኒሜሽን ፎቶዎች እናስገባለን። እኔ በጣም ስለሚመቹኝ በቃ እነሱን ነው የምጠቀመው አኒሜሽን ፎቶዎች። እሺ እዚህ ጋር ቲቹ እናስገባለን። እዚህ ጋር ይሄን ካስገባን በኋላ ከታውት ፐርሰን እንለዋለን ማለት ነው። እዚህ ጋር እንግዲህ ከት ታደርጉ ይላችሁ ማየት ያለባችሁ ነገር እነዚህ በጣም ጥቃቅን ነገሮች ወሳኝ ናቸው። እዚህ ጋር አሁን እዚህ ጋር ኢሬዝ እናደርገዋለን ማለት ነው። ይሄኛው እንደዚህ አድርገን ኦኬ ሃርድነስ ትንሽ እንጨምርና ኢሬዝ እናደርገዋለን ማለት ነው። እዚህ ጋር አሁን ይሄንንም ቀልሞብናል። ከዛም እነዚህ አሉ እዚህ ጋር እሺ ምን ቀረ? ኦኬ እዚህ ጋር አለ እና ለምቦጭ ምናምን እንዳይቀሩ። በቃ አሁን ደግሞ እዚህ ጋር ትንሽ ቀለም እናደርገዋለን እነዚህ ፀጉሮቹ ምናምን እንዳይቀሩ። በኋላ ግሎ ስናደርገው ሞር እንዲያምርልን እነዚህን ትንሽ እንቀልማቸዋለን ማለት ነው። እንደዚህ ካደረግን በኋላ ራይት እንነካለን። ከዛ እንግዲህ ቦሳችን እንደዚህ አድርገን ብቻዋን አውጥተናታል። ባክግራውንድ ተነጥሏል ማለት ነው። አሁን እዚህ ጋር እንግዲህ የምንጠቀምለት ኢፌክት ላይ ያው አንዳንድ ነገሮች ታስገባላችሁ ማለት ነው ለሰውየው። እኔ ግን ያው እዚህ ጋር ትንሽ ነው የምጠቀምለት። እሺ ይሄንንም ያው እኔ እዚህ ላይ ብዙ አልነግራችሁም፣ ያው ልምድ የለኝም እንትን ማለት እናንተ ከፎቶአችሁ ጋር የሚመጣጠነውን ነገር ማድረግ አለባችሁ። ግን እዚህ ላይ የማውቀው አንድ ነገር ቢኖር ይቺን ነገር እኔ አልጠቀማትም ይሁ የምትሏን። እሺ ከዛ በቃ ራይት እንነካለን። ከዛም እንግዲህ አሁን የምናስገባው ነገር አለ፣ እሱም ሼፕ ነው። ሼፕ እንግዲህ በዚህ እናስገባለን ማለት ነው። እንደዚህ እናደርገውና እዚህ ጋር በደንብ ተከታተሉኝ። ይሄንን እንደዚህ ከሳብነው በኋላ ሙሉን ከልለዋለን ሰውየው ማለት ነው። ከዛ ከለር እንመርጥለታለን። ከለር መምረጥ ያለብን ከባክግራውንዱ ጋር መመሳሰል ያለበትን ከለር ነው ማለት ነው። እሱም እንግዲህ ባክግራውንድ ላይ እንደምታዩት የሆነ ብርቱካናማ ነገር ብመርጥ አሁን እኔ አሪፍ ነው ማለት ነው።
ከዛ እንደዚህ ከመረጥን በኋላ እዚህ ጋር ከታች ያሉትን አማራጮች ወሰድ እናደርግና ብሌንድ የሚለውን ነክተን እዚህ ጋር አድ እናደርጋለን ማለት ነው። አድ ላይ እናደርጋለን። ከዛም እንግዲህ እዚህ ጋር የላጲስ ምልክት አለች ከላይ እንደምትመለከቷት እሷን አንድ ጊዜ እንጫንና ከታች አሁን ደግሞ ኢንቨርት የሚለውን ነካለን ማለት ነው። አንዴ ይሄው ከጀርባ ዞረልን ማለት ነው። ከዛም እንግዲህ እዚህ ጋር የምናደርገው ሪስቶር ነው ማለት ነው። ሪስቶር እንጠቀማለን። እዚህ ጋር ሪስቶር ላይ ካደረግነው በኋላ እዚህ ጋር ኦፕሽናችንን ብናስተካክለው ኦኬ እንደዚህ አድርጌዋለሁ እኔ። እናንተም እያያችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት ይሄንን እንቀልማለን ማለት ነው። እሺ እንግዲህ ይሄንን ጨርሰናል ማለት ነው እንደምትመለከቱት። ዋው በቃ ከዚህ በላይ እንግዲህ ምንም ፈልግ አይመስለኝም። እሺ አሁን ደግሞ ትንሽ ቀነስ እናደርገዋለን እዚህ ጋር ኦፓሲቲው ማለት ነው። ኦፓሲቲውን እንቀንሰዋለን ጸጉሩ ላይ ትንሽ ቀለም እንድናደርግ ለማለት። ኦፓሲቲ ማለት እዚህ ጋር ያለውን ነው። እንደዚህ እንቀንሰዋለን። ከዛም እዚህ ጋር አንዳንድ ነገሮችን እንቀልምለታለን። ያው ሞር ግሎ ነገር እንዲሆን ነው ማለት ነው። ከአንድ ወገን ብቻ ሲሆን ይሁን ያስባትታል፣ ያስነካል። በቃ ደግሞ ምንድነው ሰውየው ተኮሳተረ እንዴ በጣም። እሺ እሱን ተውት፣ በቃ አሁን ይበቃዋል። አሁን በቃ እዚህ ጋር እንገባና ሎክ እናደርገዋለን ማለት ነው። እዚህ ጋር ሎክ የምናደርገው በነገራችን ላይ አሁን ብንነካው አይሰራልንም። ስለዚህ አንዳንድ ነገሮችን ስንሰራ የጨረስነውን ነገር ነክተን እንዳይበላሽብን ነው ማለት ነው። እሺ አሁን እንግዲህ የምናስገባው እዚህ ጋር ራይት እንነካለን። ከዛ የምናስገባው አሁን እዚህ ጋር መጽሐፍ ነው አይቀርም። እሺ ከዛም እንግዲህ እዚህ ጋር ካሉት አማራጮች ውስጥ ስቲከር የሚለውን እንመርጣለን። ከዛም ሰርች ማድረጊያው ላይ ቡክ ብለን እንጽፋለን ማለት ነው። ቡክ ብለን ከጻፍን እንደዚህ ያሉ አማራጮች ይመጡልናል። እዚህ ጋር ያለው መጽሐፍ መረጥኩኝ እኔ። ከዛም እዚህ ጋር እናደርገዋለን ማለት ነው። እዚህ ጋር ካደረግነው በኋላ መጽሐፉን ሎክ እናደርግና ግሉ ለማድረግ የምንጠቀማትን ያው ሼፕ ነው እንግዲህ ያለን አማራጭ፣ እሱን እንጠቀማለን። ከዛም እዚህ ጋር አራት ማዕዘን እናደርገዋለን ማለት ነው። እንደምትመለከቱት እንከልለዋለን። ከዛስ እዚህ ጋር ከለር እንመርጣለን። ያው መረሳት የለበትም ከለር ወሳኝ ነው። ራይት እንነካለን። ከዛም እንግዲህ እዚህ ጋር ካሉት አማራጮች ውስጥ ብሌንድ የሚለውን እንነካለን። አድ እናደርገዋለን ማለት ነው። ከዛም እንደተለመደው የእርሳስ ምልክት የማንኝ ላጲስ ነው የሚባለው ላጲስ ምልክት ከነካም በኋላ ኢንቨርት እንለዋለን። ከዛም ሪስቶር ላይ እንገባልና እዚህ ጋር ዙም እናደርገዋለን መጀመሪያ። ከዛ ሼፕ ምናምን እናስተካክላለን። እዚህ ጋር ኦፓሲቲ ከዛ ሃርድነስ ጥግ ላይ ብናደርገው አሪፍ ነው። ኦፓሲቲውን ደግሞ ትንሽ ቀነስ ብናደርገው አሪፍ ነው ማለት ነው። በቃ ይሄው እንደምትመለከቱት እስኪ ያበደ ነው ቢጠመቅም አይድንም። እሺ ለማንኛውም እዚህ ጋር ሎክ እናደርጋለን። ሎክ ማድረግ መቼም እንዳይረሳ። ከዛ ራይት እንነካለን። አሁን ከዛስ እዚህ ጋር በቃ ጨረስን። ፒክስል ላብ ላይ ያለን ነገር ጨረስን ማለት ነው። ፒክስል ላብ ነው ፒክስአርት እኔ እንጃ ብቻ ጨርሰናል። ቀጥሎ እንግዲህ እዚህኛው አፕሊኬሽን ላይ እንገባለን። ፒክስል ላብ ማለት ነው። ያኛው ፒክስአርት ነው ማለት ነው። እዚህ ጋር ይሄኛውን ዲሌት እናደርገዋለን። ከዛም እዚህ ጋር ኢሜጅ ሳይዝ እንመርጥለታለን ማለት ነው። ይሄኛው ለዩቲዩብ ተምኔል እናደርገዋለን። ከዛም ፕላስ አይከኑን ነክተን የቅድሙን ፎቶ እናስገባለን ማለት ነው። በቃ እንደዚህ ካስገባን በኋላ እዚህ ጋር እንግዲህ ሪላቲቭ ሳይዝ 100% እናደርጋለን። እዚህም ላይ ሌየሩን ሎክ እናደርጋለን ማለት ነው። ከዛም እንግዲህ አሁን የቀረን ያው ቴክስት ነው። ቴክስት እዚህ ጋር እንጽፋለን ማለት ነው። አሁንስ ብለን እንጽፋለን ማለት ነው። አሁን መቼም እየገባችሁ ነው ብዬ አስባለሁ። ይሄን ሁሉ ለፍልፊ ባዶ እንዳታደርጉኝ። እዚህ ጋር እናደርጋታለን ማለት ነው። ከዛ ከለር ነጭ ቢሆን አሪፍ ነው። ፎንት ነው። ፎንት ደግሞ እዚህ ጋር አሁን ሽሮዬን እንጠቀማታለን ማለት ነው። ሽሮ ሜዳ ፎንት ይመቸኛል በነገራችን ላይ።
ከዛም እንግዲህ ያው ሳይዝ ትንሽ በዛ ብሏል መሰለኝ። ያበደ በቃ ይህን ራሱን ኮፒ እናደርገዋለን። ከዛም ኤዲት እናደርገዋለን ማለት ነው። አሁን አስገባችሁ ብዬ ጽፋለሁ ማለት ነው። መቼም እናንተም ገብቷችኋል ብዬ አስባለሁ። በቃ ያበደ ተብኔል። ከዚህ በላይ ምን ትፈልጋላችሁ? በቃ ይሄን ሴቭ ታደርጉትና እዚህ ጋር አልትራ ሴቭ እናደርገዋለን። ከዛም እንግዲህ የምንገባው ዊንግ ቪአይፒ ላይ እንገባለን ማለት ነው። መቼም ያፕ አብዛኞቻችሁ አላችሁ ብዬ አስባለሁ። ከዛ ፖርትሬት ላይ እናደርገዋለን። ትራይ ነው እናንተ የምትጠቀሙት ግን አብዛኞቻችሁ ሬሚኒን ይመስለኛል። እኔ እቺኛውን ስለምጠቀም ነው። በዚህኛው እናጠራዋለን ማለት ነው። ያው ኳሊቲ ለመጨመር ነው እንጂ ለሌላ ለምንም አይደለም። በፈለጋችሁ ታፕ መጨመር ትችላላችሁ ኳሊቲውን። በስተመጨረሻም እንግዲህ የሰራነው ተምኔል ይሄንን ይመስላል ማለት ነው። እንደወደዳችሁትና ከዚህም በላይ እንደምትሰሩት ሙሉ እምነት ነው ያለኝ። ሀሳብ አስተያየታችሁን፣ ድጋፋችሁ ደግሞ ኮሜንት ላይ ለየን። ምንድነው እንደዚህ አይናፋር መሆን? ጻፉት። በቃ የመጣላችሁን ኮሜንት ጻፉት። የሚሰራላችሁ ምናምን ነገር ጻፉልን። በቀጣይ እስክንገናኝ ይመቻችሁ።